ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። የዛሬው ቪዲዮ ላይ ድምጼ ለየት ሊልባችሁ ይችላል። ትንሽ ጉንፋን ስለያዘኝ ነው፣ ይቅርታ ጠይቃለሁ። በአሁን ሰዓት ላይ ሁሉም የስልክ ካምፓኒ ማለት ይቻላል ትልልቆቹ አሁን ላይ አላማቸው የሁሉም ፉል ስክሪን የሆነ ምንም አይነት ጥቁር ወይም ደግሞ ባዶ ቦታ የሌለው ቤዝለስ የሆነ ፎን ለማምረት ነው። አንድን ስልክ ወደ ፉል ስክሪንነት ለመቀየር ካሰብን ምንም አይነት ባዶ ቦታ እንዳይኖረው ለማድረግ ካሰብን ግዴታ የጣት አሻራ ማንበቢያውን እንዲሁም የሰልፊ ካሜራውን የተለያዩ ሴንሰሮች እንዲሁም የጆሮ ማዳመጫ ስፒከሩን መደበቅ መቻል አለበት። የተለያዩ ካምፓኒዎችም ይሄን ነገር ለማድረግ የተለያየ ሜተድ ተጠቅመው ለገበያ ያቀረቡ ነው ስልኮቻቸውን። እኔ እንኳን ከዚህ በፊት ሁለት ስልኮች አሳይቻችኋለሁ። ኦፖ ፋይንድ ኤክስ እና ቪቮ ኔክስ የተባሉ ስልኮችን አሳይቻችኋለሁ። እነሱም ፉል ስክሪን ናቸው። የተለያየ አይነት ሜተድ ተጠቅመው ፉል ስክሪን አድርገዋቸዋል። የተለያዩ ካምፓኒዎችም የተለያየ ሜተድ እየተጠቀሙ አሁንም እየሞከሩ ይገኛሉ ፉል ስክሪን የሆነ ስልክ ለማምረት። ዛሬ ማሳያችሁ የዓለምን የስልክ ቴክኖሎጂ አንድ እርምጃ ያራመዱ የሚገኙ 3 ስልኮችን አሳያችኋለሁ። ስለ ስልኮቹ ሙሉ መረጃ ሰጣችኋለሁ። ዋጋቸውንም ጨምሬ ነግራችኋለሁ። ቪዲዮውን ስታዩ ላይክ ማድረጋችሁን አትርሱ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ ፉቀቶችን ሼር እንደራረጋለን። እነዚህም 3 ስልኮች ለየት የሚያደርጋቸው ነገር የሰልፊ ካሜራውን፣ ሴንሰሩን፣ ስፒከሩን፣ የጣት አሻራውን የደበቁበት መንገድ ነው። ስልኩ ፉል ስክሪን ይሆንና እነዚህ ነገሮች ስፒከሩን፣ የሰልፊ ካሜራውን ምናምን ለማግኘት እንደ ድሮ ስልኮች ስላይድ ወይም ደግሞ ሸርተት እያደረግን ነው የምንጠቀምበት። የመጀመሪያውም ስልክ ሻኦሚ ኤምአይ ሚክስ 3 ይባላል። ይህንም ስልክ ሰርቶ ለገበያ ያቀረበው ታዋቂ የሆነው የቻይና ካምፓኒ ሻኦሚ ነው። ይህም ስልክ ከሁለት ወራት በፊት ኖቬምበር ወር ላይ ነበር የተለቀቀው። ያኔም ሲለቀቅ ዓለምን ጉድ ነበር ያሰኘው። እስኪ በመጀመሪያ ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 128 ግራም ነው። ስክሪኑ ደግሞ 6.39 ኢንች ሱፐር ኦምሌድ ዲስፕሌይ ነው ያለው። ራሙም ደግሞ በ3 አይነት ነው የቀረበልን 6GB፣ 8GB እንዲሁም 10GB ናቸው። ስቶሬጁም ደግሞ 2 አይነት ነው 128GB እና 256GB ነው። ባትሪውም 3200 ሚሊ አምፔር ነው። ካሜራው ደግሞ ከፊት 24 ሜጋፒክሰል በ2 ሜጋፒክሰል 2 ሌንስ ነው ያለው። ከኋላም 2 ሌንስ ነው ያለው 12 ሜጋፒክሰል እና ሌላኛውም 12 ሜጋፒክሰል ነው። አንድሮይድ ቨርዥኑም 9 ፓይ ነው። የስልኩም ስክሪን ሱፐር ኦምሌድ ነው። ይህም ማለት በጣም ፍክት ያለ ቀለማትና ብርሃን ያለው ስክሪን ነው ማለት ነው። ስልኩ ላይም በጣም ጥሩ የሆኑ ካሜራዎች ነው የተገጠሙለት። የሰልፊ ካሜራውን ለመጠቀም እንደነገርኳችሁ ስልኩን ሸርተት ወይም ደግሞ ስላይድ ማድረግ ይኖርብናል። የስልኩም ካሜራ በኤአይ ወይም ደግሞ በአርቲፊሻል ኢንተለጀንስ የታገዘ ነው። ይህም ማለት ልናነሳ ያሰብነውን ነገር አውቆ ለሱ የሚሆን ከለርና ሳቹሬሽን ራሱ አስተካክሎልን አሪፍ ፎቶ እንድናነሳ ይረዳናል። ለምሳሌ የምግብ ፎቶ ለማንሳት ኤአይ ሞድ ስናደርገው ምግብ መሆኑን ያውቅና ለራሱ የሚሆን ከለርና ሳቹሬሽን ያዘጋጅና በጣም አሪፍ ፎቶ እንድናነሳ ይረዳናል። እዚህ ጋም በኤአይ የተነሳና በኖርማል የተነሳው ልዩነቱን እዩት፣ ግልጽ ይሆንላችኋል። ካሜራውም ናይት ሞድ አለው። ይህም ማለት በጨለማ ጥሩ ፎቶችን እንድናነሳ ይረዳናል። በጀርባው ካሜራን በመጠቀም 4K 60 ፍሬም ፐር ሰከንድ የሆኑ ቪዲዮዎችን መቅረጽ እንችላለን። በኤአይ ወይም ደግሞ በአርቲፊሻል ኢንተለጀንስ የሚሰሩ ስራዎች በተቀላጠፉ ሁኔታ እንዲሰሩ ስናፕድራገን 845 10 ናኖሜትር ቺፕሴት ነው የተገጠመለት። ይህም የመጨረሻው የስናፕድራገን ምርት ነው። በጣም ፈጣን ናቸው ከሚባሉ ቺፕሴቶች ዋነኛው ነው። ይህም ማለት ምንም አይነት ጌሞችንና አፖችን በተቀላጠፈ ሁኔታ እንዲሰራ ይረዳዋል። ስልኩም እስከ 10GB ድረስ የራም አማራጭ አለው። ለሴኩሪቲም በፌስ አይዲ እንዲሁም የስልኩ ጀርባ ላይ የጣት አሻራ ማንበቢያ ያለው። ሌላኛው ዓለምን ያስገረመበት ነገሩ ደግሞ ስልኩን ስንገዛ የስልኩ ቦክስ ውስጥ የዋየርለስ ቻርጅ ማድረጊያ አብሮ ተካቷል። ይህም የመጀመሪያው ስልክ ያደርገዋል። ትንሽ የሚደብረው የዚህ ስልክ ነገር የባትሪው ጉዳይ ነው። ባትሪውም 3200 ሚሊ አምፔር ነው። ይሄም በዚህ ሰዓት
አነስተኛ ከሚባሉት ይመደባል። ስልኩም በአራት አይነት ቀለም ቀርቦልናል። ጄድ ግሪን፣ ሳፋየር ብሉ፣ ኦኔክስ ብላክ እንዲሁም 10 ጂቢ ደግሞ ስንገዛ ፎርቢደን ሲቲ ብሉ የሚባል ከለር አለው። ስልኩም 2 ሲም ካርድ ይቀበላል። ሌላ ግን ሚሞሪ መቀበል አይችልም። የስልኩም ዋጋ 6 ጂቢ ራም በ128 ጂቢ ስቶሬጅ ያለውን ኤምአይ ሚክስ ስሪን ዋጋውን እዩት። ሁለተኛው ስልክ ደግሞ ሆነር ማጂክ 2 ይባላል። ይህንም ስልክ ለገበያ ያቀረበው ታዋቂው የቻይና የስልክ ካምፓኒ ሁዋዌ ነው። ይህም ስልክ ኤምአይ ሚክስ ስሪ ከለቀቀ በኋላ የተለቀቀ ስልክ ነው። ይህም ስልክ ከ2 ወር በፊት ነው የተለቀቀው ኖቬምበር ላይ። በመጀመሪያ ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 206 ግራም ነው። ስክሪኑ ደግሞ 6.39 ኢንች አሞሌድ ዲስፕሌይ ነው ያለው። ራሙ ደግሞ 6 ጂቢ እና 8 ጂቢ ራም አማራጭ አለን። ስቶሬጁም እንደዛው ሁለት አማራጭ አለን 128 ጂቢ እንዲሁም 256 ጂቢ ነው። ባትሪው ደግሞ 3500 ሚሊ አምፒር ነው። ካሜራው ደግሞ ከፊትም ከኋላም 3 ካሜራ ነው ያለው። የፊት ለፊቱ 16 ሜጋፒክሰል 2 ሜጋፒክሰል ሌላም ተጨማሪ 2 ሜጋፒክሰል አለው። ከኋላ ደግሞ 16 ሜጋፒክሰል ተጨማሪ ሌላ 16 ሜጋፒክሰል እንዲሁም 24 ሜጋፒክሰል ነው። አንድሮይድ ቨርዥኑም 9 ፓይ ነው። የዚህ ስልክ ግርም የሚለው ነገሩ 6 ካሜራ ነው በአጠቃላይ የተገጠመለት፣ ከፊት 3 ከኋላ 3። የዚህም ስልክ ካሜራ በኤአይ ወይም በአርቲፊሻል ኢንተለጀንስ የታገዘ ነው። የፊት ካሜራው የሰልፊ ካሜራውን ለመጠቀም ስልኩን ስላይድ ወይም ደግሞ ሸርተት ማድረግ ይኖርብናል። ያኔ ባለ 16 ሜጋፒክሰል እና ሁለት ደግሞ ባለ 2 ሜጋፒክሰል ዴፕ ሴንሰር ካሜራዎች እናገኛለን። እነዚህም ሁለት ካሜራዎች የምናነሳው ፎቶ ትክክለኛ ዴፕዝ ኢፌክት እንዲኖረው ይረዳናል። ከኋላ ደግሞ የምናገኛቸው 16 ሜጋፒክሰል f1.8 ይሄም ለናይት ሞድ በጣም የሚጠቅም ካሜራ ነው። ሁለተኛው ካሜራ ደግሞ 16 ሜጋፒክሰል ነው። እሱም f2.2 ነው። ይሄም ዋይድ አንግል ነው። ይሄም ማለት 120 ዲግሪ ዘርጠጥ ያለ ካሜራ ነው ማለት ነው። ሶስተኛው ካሜራ ደግሞ 24 ሜጋፒክሰል ብላክ ኤንድ ዋይት f1.8 ነው። ይሄም ዲቴይል የሆኑ ነገሮችን ለማንሳት ይጠቅመናል። በጀርባውም ካሜራ በመጠቀም እስከ 4K 30 ፍሬም ፐር ሰከንድ የሆነ ቪዲዮችን መቅረጽ እንችላለን። የስልኩም ስክሪን አሞሌድ ስለሆነ ይሄም ፍክት ያለ ቀለማትና ብርሃን ያለው ስልክ እንዲሆን ይረዳዋል። ሌላኛው የዚህ ስልክ ገራሚ ነገሩ ለሴኩሪቲ በጣም ፈጣን የሆነ ኢንስክሪን ፊንገርፕሪንት ወይም ደግሞ ስክሪኑ ላይ ጣት አሻራ የሚያነብ ሲስተም ገጥሞለታል። እንዲሁም በተጨማሪ በፌስ አይዲ ይከፈተልናል። የፌስ አይዲውን ለማግኘት ካሜራውን ለማግኘት ሸርተት እንደምናረገው ሸርተት ስናደርገው እዛጋም የፌስ አይዲ ሴንሰር አለ። ያኔ ፊታችንን ቼክ አድርጎ ይከፍተልናል ማለት ነው። የስልኩም ባትሪ ደህና የሚባል ነው። 3000 ሚሊ አምፒር ነው። ፋስት ቻርጂንግ ነው። ከስልኩ ጋርም አብሮ በሚመጣልን ቻርጀር የምንጠቀም ከሆነ በ30 ደቂቃ ውስጥ እስከ 75% ድረስ ቻርጅ ያደርግልናል። ይህም በጣም ፈጣን ነው። እነዚህ ሁሉ ነገሮች በተቀላጠፈ ሁኔታና በቀላሉ ለማድረግ እንዲችል የሁዋዌ የመጨረሻው ቺፕሴት የሆነው ኪሪን 980 7 ናኖሜትር የሆነው ተገጥሞለታል። ይህም ቺፕሴት ከስናፕድራገን 845 ራሱ እንደሚበልጥ ይነገራል። ስልኩም በሶስት አይነት ቀለማት ቀርቦልናል። ግራዲያንት ብላክ፣ ግራዲያንት ሬድ፣ ግራዲያንት ብሉ ናቸው። 2 ሲም ካርድም ይቀበላል፣ ግን ሚሞሪ ካርድ መጨመሪያ ቦታ የለውም። የስልኩም ዋጋ 6 ጂቢ ራም በ128 ጂቢ ስቶሬጅ ያለውን ሆነር ማጂክ 2 እዩት ከስር ዋጋውን። ሶስተኛው ስልክ ደግሞ Lenovo Z5 ወይም ደግሞ Z5 Pro ይባላል። ይህም ስልክ ለገበያ ያቀረበው ታዋቂው የቻይና የስልክና የኮምፒውተር አምራች ካምፓኒ ሆነው Lenovo ነው። ይህም ስልክ አንድ ወር በፊት ነው የተለቀቀው። ስልኩም ከኤምአይ ሚክስ ስሪ እንዲሁም የሆነር ማጂክ 2 ፈለግ ተከትሎ የወጣ ስልክ ነው። እስኪ በመጀመሪያ ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 210 ግራም ነው። ስክሪኑም 6.39 ኢንች ነው። ራሙም 6 ጂቢ ራም ነው። ስቶሬጅ ግን ሁለት አይነት አማራጭ አለን። 64 ጂቢ እና 128 ጂቢ ናቸው። ባትሪውም 3350 ሚሊ አምፒር ነው። ካሜራውም ደግሞ
ከፊት 16 ሜጋፒክሰል በ8 ሜጋፒክሰል እንዲሁም ከኋላ ደግሞ 16 ሜጋፒክሰል በ24 ሜጋፒክሰል ናቸው። አንድሮይድ ቨርዥኑም 8.1 ኦሪዮን ነው። ይህ ስልክ ከሁለቱ ስልኮች ማለትም ከኤምአይ ሚክስ 3 እና ከሆነር ማጂክ 2 ትንሽ ወረድ ያለ ስፔክና ዋጋ ያለው ስልክ ነው። ይህም ስልክ አነስተኛ ዋጋ ያላቸው ወይም በጀትድ ፎን የሚባሉ አይነት ነው። ነገር ግን እነሱ የተጠቀሙትን አይነት ቴክኖሎጂ ነው ይዞ የመጣው። ስልኩም ኦሞሌድ ዲስፕሌይ ስለሆነ አሪፍ አይነት ከለርና ብርሃን ያለው ስክሪን ነው። ስልኩም በአጠቃላይ 4 ካሜራዎች አሉት። ከፊት 2 ከኋላም 2 ነው። ከፊት 16 ሜጋፒክሰል በ8 ሜጋፒክሰል ነው። ከኋላ ደግሞ 16 ሜጋፒክሰል በ24 ሜጋፒክሰል ነው። ስልኩም በኤአይ ወይም በአርቲፊሻል ኢንተለጀንስ ይታገዛል ካሜራው። ናይት ሞድም አለው። ነገር ግን ብዙ ያነበብኳቸው ሪቪዎች እንደሚናገሩት ብዙም እንደማይሰራ ነው የሚገልጹት እነሱ። ካሜራውም እስከ 4K መቅረጽ ይችላል። ቺፕሴት ስናፕድራገን 710 ነው። ይህም ትንሽ የቆየ ቺፕሴት ነው። ለሴኩሪቲም ኢን ዲስፕሌይ ፊንገርፕሪንት ወይም ስክሪን ላይ ጣት አሻራ ማንበቢያ ሴንሰር አለው። እንዲሁም በተጨማሪ በፌስ አይዲም ይከፈተልናል። እሱንም ለማድረግ ስልኩን ስላይድ ማድረግ አለብን። ይህም ስልክ ብዙ የከለር አማራጮች የሉትም፣ በጥቁር ብቻ ነው የተሰራው። የስልኩን ባትሪ በጣም ብዙ የሚባል አይደለም፣ 3350 ሚሊ አምፔር ነው። የስልኩም ዋጋ 6GB ራም በ64GB ስቶሬጅ ያለውን Lenovo Z5 ፕሮን ዋጋውን ከስር ይዩት። እዚህ ጋር እንደምናየው የቻይና የስልክ ካምፓኒዎች ያለምን የስልክ ቴክኖሎጂ እያራቀቁት የተለያዩ አዳዲስ ነገሮችን እየፈጠሩ በዛ ላይ ዋጋቸው ተመጣጣኝ የሚባል አይነት ስልኮችን እያመረቱልን ይገኛሉ። እና እነዚህን ስልኮች ለምሳሌ አይፎን ወይም ደግሞ ሳምሰንግ ቢሰሯቸው እርግጠኛ ነኝ የስልኮቹ ዋጋ $1000 በላይ ነበር የሚሆነው። ውድ አብሬሎ ኤችዲ ቤተሰቦች ስለ ስልኮቹም አሪፍ መረጃ የሚሰጧችሁን ዌብሳይቶች ሊንክ ከታች ዲስክሪፕሽን ቦክስ ላይ እንዲሁም የመጀመሪያው ኮሜንት ላይ ታገኙታላችሁ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮም ከተመቻችሁ ላይክ ማድረጋችሁን አትርሱ። ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁም ሼር አድርጉት። በሌላ በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።